እንኳን ለመጣው ለመጣው እንዴ ግድ ስቱዲዮ በደንብ ተመላልሰናል በትክክል የሚፈልገው ስሜት አዚኖ ሲኒማቶግራፊ ኢሞሽን እንደ አክቲንግ እንደ ሙዚቃ ምናምን ስሜትን ማጋባት ነው ስለዚህ እሱን ስሜት በደንብ የሚያጋባ አይነት እስኪመስል ድረስ ሳምፕሎችን ማየት የሚፈልጉ ፍሬሞችን መሰብሰብ ነበረብን ነገን ፈራው ለነገ ትውልድ ብቻ አይደለም አሁን ላለ ነው ለምን ኖሮም ሰዎች ነው መልእክቱ የኖርንበት ያለው ሁኔታ ነገኛ ማንነታችንን የሚያሳጣን የተወለድንበት ምድር ላይ እንዳንቀበር የሚያደርግ ሀገር ይያልን ሀገር እንደሌለን የምንሆንበትን ጊዜ የሚያመጣልን ነው ያ ነው ታሪኩም ገጸ ባህሪውም የሚገልጸው ነገን የፈራ ይሄ ያልተስተካከለ መንገዱን የሳተ አካሄድ ያስፈራው አባ ፈለዳ አባት ነው ይለውና ይሄ አርቲስት አናን ታሪክ ነኝ ቅዳሜ በሲኒማኛ ፕሮግራም እንገናኝ ቅዳሜ ማታ በሲኒማኛ ፕሮግራም ይጣብቁን ቅዳሜ 3 ሰዓት ላይ እንገናኝ